የደብረ ጽዮን ስልጣን ተፈጸመ። ይጠየቁ ይሆን? አስደናቂው የመከላከያና የኤርትራ ጦር ልውውጥም። ኤርትራ እናመሰግናለን። የትግራይ ጦርነት አሁን ላይ አሳማኝ በሆነ ሁኔታ ተፈጽሟል ማለት ይቻላል። ኤርትራ ምናለችም? በትግራይ ህወሓት ዘመን ተፈጽሟል። መከላከያ መስራት ያለበትን ሰርቷል። የኮስታራው ዶክተር ደብረጽዮን ፕሬዝዳንት አብቅቷል። በቀጣይ ምንድነው የሚሆነው? የተፈራው የፍትህ ጥያቄ ምንድነው? ማንን ጉድ ሊያደርግ ይችላል? ማንስ ሊጠየቅ ይችላል? መረጃዎች ምን እንደሚሉና ወዴት እንደሚያመለክቱ እንፈትሻለን። መከላከያና የኤርትራ ጦር ያደረጉትን አስደናቂ ልውውጥ ከጌታቸው ረዳ ግራ መጋባት ጋር አያይዘንም እንመለከተዋለን። ኤርትራ እናመሰግናለን የሚሉ መልእክቶች እየጎረፉ ነው። ኤርትራ ለምን አመነች? ዶክተር ደብረጽዮንንስ ማን ሊተካቸው ይችላል? አብራችሁን ቆዩም። ህወሓትን ቢቀበር እንኳን አላምነውም የምትሉ ኤርትራ አሁን የህወሓት ነገር እውነትም ተፈጸመ ስትል የቆፈረቻቸውን ጥልቅ ምሽጎች ለመከላከያ ሰራዊት አስረክባ ወጣለችም። የመጨረሻው ስምምነት ተግባራዊ ተደርጓል። ወደ ትግራይ ክልል ዘልቆ የነበረው የኤርትራ ጦር ምሽጉን ለኢትዮጵያ መከላከያ ሰራዊት በማስረከብ ወደ ኤርትራ ግዛት ገብቷል። ይህ የሆነው ኢትዮጵያና ኤርትራ ቀደም ብለው ባደረጉት ስምምነት መሰረት ነው። የትግራይ ቲቪ አቶ ጌታቸውን ጠቅሶ ስህተት አሰራይቷል። ጌታቸው ረዳ አንድ ባታሊዮን ጦር ወደ ትግራይ እየገባ ነው ማለቱን ጠቅሶ ነበር የትግራይ ቲቪ የዘገበው። ነገሩ ግን እንደዚህ አልነበረም። ይልቁንስ የኤርትራ ጦርና መከላከያ ሰራዊት እያደረጉት ያለው አስደናቂ የምሽግ ልውውጥ ነው። ኤርትራ ለወራት የቆየችባቸውን ምሽጎች ለቃ ስትወጣ በምሽጉ መከላከያ ሰራዊት ገብቷል። የልውውጥ ጌታቸው ረዳን ግራ ሳያጋባው አልቀረም። ዘገባው የኢትዮጵያ መከላከያ ሰራዊት ልክ ዛሬ ትግራይ እንደተቆጣጠረ አድርጎ የሚያስት ዜና ነው። ይህንን ተከትሎ አንዳንዶች አቶ ጌታቸው አሁንም አፉ እያፈሰሰ ነው ብለዋል። ከዚህ በኋላ ትግራይን የሚያስተዳድረው መከላከያ ሰራዊት ወይንም የፌዴራሉ መንግስት ስለሆነ የፈለገውን ያህል ሰራዊት ማስገባትም ይችላል። ከዚህ በኋላ መከላከያ ትግራይ የሚገባው የትግራይን ህዝብ ሊጠብቅ እንጂ ለሌላ ጉዳይ አይደለም። የኤርትራ ጦር ለሀገሩ ጭምር ቢሆንም ለኢትዮጵያ አንድነት መስዋዕትነት ከፍሏል። ከዚህ በኋላ ትግራይ ውስጥ ምንም ስለማይሰራ ለቆ ወጥቷል። በችግሩና በክደቱ ወቅት የኢትዮጵያን መከላከያ ሰራዊት እጁን ዘርግቶ እንደተቀበለ የተመሰከረለት የኤርትራ መንግስት ጦሩን ያስወጣው ከአድዋ፣ አክሱም፣ ሽሬ፣ ሽራሮና ስለክለካ እንዲሁም በአካባቢው ካሉ ትናንሽ መንደሮች ነው። ኤርትራ ካሁን በኋላ ህወሓት ስጋት እንደማይሆንባት አረጋግጣለችም። የኤርትራን ሰራዊት እግር ተከትሎ ምሽጉን የተረከበው የኢትዮጵያ ጦር ላይም ሙሉ መተማመን አሳድራለችም። ሁለቱ ሀገራት የወታደራዊና የደህንነት ውላቸውን ጠብቀው እንደሚሰሩም ታውቋል። ዝምታቸውም ከዚሁ የመነጨ ነው። መከላከያ የኤርትራ ሰራዊት ባለባቸው አካባቢዎች ሲገባ ሰላምታ እየተቀያየሩና በጋለ የወዳጅነት ስሜት እንደነበር መረጃዎች ወጥተዋል። የፌዴራሉ መንግስት በትግራይ መንግስትነቱን አውጇል። መከላከያ ከባባድ መሳሪያዎችን ከህወሓት እየተረከበ ነው። መንግስት በትግራይ ህግና ስርዓት እያስከበረ ነው። ከመንግስት የሚጠበቀውን አገልግሎትም እያቀረበ ነው። እያደረገ ካለው እርዳታ በተጨማሪ የተሟላ የህዝብ አገልግሎት እየሰጠ ነው። የስምምነቱ አካል ሆኖ የተፈረመው ሌሎች ኃይሎች ከትግራይ ክልል ይውጡ የሚለውም እየተተገበረ ነው። የኤርትራ ጦር ሙሉ በሙሉ ከትግራይ ክልል ሎጂስቲኩን ጭኖ እየወጣ ነው። የኤርትራ ጦር ሙሉ ለሙሉ ከትግራይ በመልቀቅ ወደ ኤርትራ ግዛት ተመልሷል። ምሽጎቹንም ለመከላከያ ሰራዊት አስረክቧል። ከ90% በላይ የሚሆነው የኤርትራ ሰራዊት ከድንበር ርቆ ወደ ራሱ ግዛት ተመልሷል። አጠቃላይ የፕሪቶሪያ ኬንያ ስምምነት ሙሉ ለሙሉ እየተተገበረ ነው። ከዚህ በኋላ የሚከተሉት ነገሮች ይፈጸማሉ። በፕሪቶሪያ ስምምነትና በኢትዮጵያ ህገ መንግስት መሰረት የኢትዮጵያ ፌዴራላዊ መንግስት በትግራይ ክልል ጊዜያዊ ወይንም የሽግግር ክልላዊ መንግስት ያቋቁማል። በረቂቅ አዋጁ የተቋቋመው የትግራይ ጊዜያዊ ክልላዊ መንግስት የኢትዮጵያን ህገ መንግስት መሰረት በማድረግ መንግስት አመራር ሰጪነት የሚቋቋም ይሆናል። የሽግግር መንግስት ከተቋቋመ በኋላ ህወሓት እንደ ክልል ፓርቲ ይከስማል። ህወሓት ብቻ ሳይሆን ዶክተር ደብረጽዮን ገብረ ሚካኤል የክልሉ ፕሬዝዳንት መሆናቸው ያበቃል። ህወሓት ሙሉ በሙሉ ይፈርሳል። ይህ ሂደት እስከሚቀጥለው 2 ወራት ድረስ ይፈጸማል ተብሎ
ይታሰባል። ማን ይተካቸዋል ለሚለው ደግሞ አሁን በፌደራል ስልጣን ካላችሁ የትግራይ ተወላጆች መካከል አንድ ሰው ይተካቸዋል። አዲስ አበባ ላይ በትክታታይ ከትግራይ ፖለቲከኞች ጋር የተደረገው ውይይት ግቡ ትግራይን የሚመሩ ግለሰቦችን ማውጣት ነበርም። የመከላከያ ሚኒስትሩ ዶክተር አብርሃም በላይ፣ አቶ ዛዲግ አብራና፣ አቶ አታክልቲ ኃይለ ሥላሴና ሌሎችም በቀድሞ የትግራይ ጊዜያዊ አስተዳደር ለመንግስት አማኝ የነበሩ የትግራይ ፖለቲከኞች ዶክተር ደብረ ጽዮንን ይተኳቸዋል ተብሎ ይታሰባል። ፕሪቶሪያ ስምምነትና በኢትዮጵያ ህገ መንግስት መሰረት የኢትዮጵያ ፌደራል መንግስት የትግራይ ክልል ከሌሎች አጎራባች ሀገሮችና ክልሎች ጋር ያለውን ድንበር ሙሉ ለሙሉ ይቆጣጠራል። የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላህ በሰጡት መመሪያ መሰረትም የትግራይ ኤርትራ ድንበሮችን ዘግቶ ይቆጣጠራል። በተጨማሪም መከላከያ ሰራዊት የአማራና የአፋር ክልሎችን የሚያገናኙትን መስመሮች ሙሉ በሙሉ ይቆጣጠራል። አሁንም ተቆጣጥሯል። በኢትዮጵያ ህገ መንግስት የፕሪቶሪያን ስምምነት ተከትሎ የሚቋቋመው የትግራይ ጊዜያዊ ክልላዊ መንግስት የትግራይ ክልል ልዩ ኃይል በማቋቋም የክልሉን ጸጥታ ያስጠብቃል። አሁን ያለው ህወሓት ሰራዊት ሙሉ ለሙሉ ይፈርሳል ማለት ነው። በምትኩ የትግራይ ፖሊስና የትግራይ ክልል ልዩ ኃይል ይቋቋማል። የፌደራሉ መንግስት አዲስ በሚያቋቁመው የትግራይ ጊዜያዊ ክልላዊ መንግስት በኩል ሁሉንም የሚዲያ፣ የጸጥታ፣ የፋይናንስና የአስተዳደር ኃላፊነቶችን ይወስዳል ወይንም ይቆጣጠራል። አሁን ላይ በፌደራሉ መንግስት አየር ማረፊያዎች፣ የኤሌክትሪክ ኃይል፣ የቴሌኮም አገልግሎት፣ የባንክና ሌሎች ለህብረተሰቡ አገልግሎት ለሚሰጡ የፌደራል ተቋማትን በእጁ አስገብቷል። አስተማማኝ ጥበቃም እያደረገ ይገኛል። የሆነ ማለት ሙሉ ለሙሉ ህወሓት በስምምነቱ መሰረት ከሰመ ማለት ነው። በአሁኑ ሰዓት ህወሓት ከየትኛውም የኢትዮጵያ ክልሎች በላይ የውጊያ አቅምና ኃይል እንደሌለው፣ ዳግም ጦርነትን ማሰብ እንዳይቻል ተደርጎ መመታቱና ቅድመ ሁኔታ ይሟላ፣ አለበለዚያ አፍንጫችሁን ይዤ የምፈልገውን አደርጋል፣ ሳይመሽጃችሁን ስጡ እያለ ማስታወቂያ ሲያሰራጭ የነበረው ህወሓት ዛሬ ላይ ልክ እንደ አንድ ክልል ህግ አክብሮ ለመኖር መስማማቱ ብዙ ትርጉም አለው። የህወሓት ጉዳይ በዚህ መልኩ መፈጸሙ የህወሓት አመራሮችን እድለኛ የሚያስብል ነው። ህወሓት እድሜ ዘመኑን ከመተለቅ ይልቅ ትንሽነት ላይ ተቸክሎ ሌሎች እንዲያንሰራሩ ሴራ ሲያምርት ኖሮ እንደ ምኞቱ መጨረሻ ላይ ራሱን አመድ ላይ ያገኘ ድርጅት ነው። ህወሓት ሲፈጠር ጫካ ነበረም። ከጫካ ወጣና መንግስት ሆነም። ተመልሶ ጫካ ገባም። ያው ዛሬ ህዝቡንም ደጋፊዎቹንም ራሱንም ጨለማ ውስጥ ከቶ ሲስሟት ትታ ሲስቧት እንዲሉ ፍጻሜው እንዲሆኗል። ትቤት ሽማግሌዎችና እናቶች አልቅሰው ለሰላም ሲማጸኑት ወግዱ ያለውና ኢትዮጵያን ሲኦልም ቢሆን ገብቶ እንደሚያፈራርሳት ሲዝት የነበረው ህወሓት ዛሬ ራሱን ሲኦል ውስጥ ቀርቅሮ በተላላኪዎቹ ጩኸት ከቀብር ሊተርፍ ችሏል። ህወሓት ፍጻሜው እንደዚህ እንደሚሆን አላሰበም ነበርም። የፈረሱ ክንዶች፣ የተበተኑ የመሰሉ ተቋሞች፣ የላሉ የመሰሉ መስተጋብሮች ተጋምደው እቅዱን አክሽፎበታል፣ እጅ ሰጥቷል። አሁን ህወሓት ከጋምቤላ ክልል በላይ ከቤኒሻንጉል የተሻልኩ ከሲዳማ የማይል ከአፋር የምልቅ ነኝ አይልም። በበርካታ ፖለቲካዊና ወታደራዊ ምክንያቶች ህወሓት ልሟል። ህወሓት ሊከሰስበት የሚችልበት ብዙ ነገር አለው። ህወሓት የትግራይን ህዝብ ምንም ዋጋ በሌለው ጦርነት ማግዷል። አማራና አፋርን በተለይ የማይረሳ ቁስል አሳድሮባቸዋል። ህወሓት አማራና አፋር ክልልን ወሮ ምንም ያላደረጉትን አርሶ አደሮች ገሏል፣ ጨፍጭፏል፣ አርዷል፣ ንብረታቸውን ዘርፏል፣ ማጋዝ ያልቻላቸውን አውድሟል። ትምህርት ቤትና የጤና ተቋማትን መዝረፉ ሳያንስ አመድ አድርጓቸዋል። ህወሓት የትግራይ ህዝብን 50 ዓመት ወደ ኋላ የመለሰ፣ ለልመናና ለውርደት ዳርጎ የዓለም መሳቅ ያደረገ፣ ለፖለቲካ ቁማሩ ሲል በሚምልበት ህዝብ የነገደ ድርጅት ነው። ከተጠየቀ በዚህ መጠየቅ ይችል ነበርም። ምን ሊመጣ ይችላል የሚለው ወደፊት የሚታይ ይሆናል። ምናልባትም የፍትህ ጥያቄው ከትግራይ ህዝብ ዘንድም ሊመጣ ይችላል። ህወሓት ለትግራይ ህዝብ ምንም ያልፈየደ ስልጣን ላይ ያለ ከሁለት ሚሊዮን ህዝብ በላይ በሴፍቲኔት እንዲተዳደሩ አድርጎ በስማቸው ዱቄት የሚለምንባቸው ዙሪያቸውን ጥላት ሸምቶ ጎረቤት አልባ በማድረግ በር ዘግቶ ብርዛት ያስመታህ በጨለማ ያኖረ ያለመገናኛ የዘጋባቸው ነው። ሲሰክን ገና በደንብ የሚወራረድ የትግራይ ህፃናት ደም እጁ ላይ ያለበት ድርጅት ነው። ስልጣን በመልቀቁ አብዶ ትግራይን የጦር አውድማ ያደረገና ልጆቿን የበላ ድርጅት ነው። ከተከሰሰ በዚህ ሊከሰስ ይችላል። ኢትዮጵያ ታላቅ አገርና የታላቅ ህዝቦች መኖሪያ ናትም። ኢትዮጵያ ውስጥ ያለ ምክንያት የሞቱም ሆነ አካላቸው የጎደለ አርፎ በተቀመጡበት ንብረታቸው የተዘረፈና አመድ የሆነባቸው ፍትህ ይፈልጋሉ። እርቅ ደግ ነው። የትግራይ ህዝብ ምሕረትን ይወዳል።
ምረትም ይሰጣል። ይቅርታን የኖረበት ይቅርታ መጠየቅና ሰላም ለማስፈን ይመጣናል። ልክ እንደ አማራው፣ ጉራጌው፣ ወላይታው፣ ሲዳማው፣ ሶማሌው ወዘተ ይቅርታ ኢትዮጵያዊ ሴት ነው። በዚህ ጦርነት ከማንም በላይ ዋጋ የከፈለው የትግራይ ህዝብ ነው። የሰላም ስምምነቱ እጅግ አስደሳች፣ የሚደገፍ፣ የሚወደስ ቢሆንም ነገር ግን ቀጣይ የፍትህ ጥያቄ ሊኖር ይችላል። እርዳታና አገልግሎት ዳግም የተጀመረለት ህወሓት ጉብዝና ሳይሆን ህወሓት ሽንፈት ላይ በተገነባ ክንድ ምክንያት ነው። ስለዚህ የህወሓት ሰዎችን ለምንድን ነበር ያሰቃያችሁን፣ ያስጨርሳችሁን፣ ጨለማ ውስጥ ያኖራችሁን የሚል ጥያቄ ሊያነሳ ይችላል። በእርግጥ በስምምነቱ መሰረት የህወሓት አመራሮች እንደማይጠየቁ ተጠቁመዋል። እንደውም የፌዴራሉ መንግስት ፓርላማው ህወሓትን ከሽብርተኝነት እንዲፍቀው ለማድረግ እንቅስቃሴ እያደረገ እንደሆነ መረጃዎች አሉ። በእርግጥ ዋናው ነገር ሰላም መፈጠሩ ነው። ነገር ግን ተጎጂዎች ጉዳታቸውን የሚሽሩበት ነገር ሊኖር ግድ ይላል። እሱ ደግሞ ፍትህ ነው። አሜሪካ ስምምነቱ ከተፈጸመና ሁሉም ነገር ከተረጋጋ በኋላ ጥያቄ ማንሳቱ አይቀርም። ይህም በዚህ ጦርነት ወንጀል የሰሩ አካላት ይጠየቁ የሚል ነው። ያኔ ምን ሊፈጠር ይችላል የሚለው ጉዳይ ይጠበቃል። አሜሪካ ይህንን ጥያቄ አንስታ የራሷን ፖለቲካዊ ፍላጎት ማስፈጸሚያ ልታደርገውም ትችላለችም። ህፃን ልጅ አያጅቦን እንዳልጠራብህ እየተባለ ማስፈራሪያ እንደሚነገረው ሁሉ አሜሪካም የፍትህን ጥያቄ ለራሷ ፍላጎት ማስፈጸሚያ ልታደርገው ትችላለችም። ያም ሆነ ግን ሰላሙን ያጽናልን። አበቃን። መልካም ጊዜን ተመኘን።